ሪዎቹ የህንድና የአረብኛ ዘፈኖችን እየዘፈነ ያዝናናቸዋል። ከጓደኞቹ ጋር በመሆኑም የአካባቢውን ኗሪ እያስከፈሉ ልዩ ልዩ ሙዚቃዎችን ያቀርቡ ነበር። ይህን የአሊን የሙዚቃ ፍቅር አምርረው የሚቃወሙ ሰዎች አንዱና ዋነኛው አባቱ አቶ መሐመድ ነበሩ። አረብኛ ተምሮ የሃይማኖት ሰው እንዲሆን የነበራቸው ምኞት ከስሩ ተገዝግዞ ለመጣል በሚታገለው የሙዚቃ ፍቅር ልጃቸው ተጠምዶ ማየት ባይፈልጉም ጫና በማሳደር መንፈሱን ማወቅ አልፈቀዱም። እናም ከልጅነቱ አንስቶ የተጣባውን የሙዚቃ ፍቅር ለማስታገስ የማይወዝነው አሊ ያገኘውን አጋጣሚ ሁሉ ከመጠቀም ወደ ኋላ ብሎ አያውቅም። ይህም ብቻም አይደለም፣ አባቱ ከወላጅናቱ ጋር በፍቺ ተለያይተውም ነበር። እናም አሊ በእንጀራናት ማደግ የለበትም በማለት አባቱ አቶ መሐመድ ከባለቤታቸው ኮይዘሮ ፋጡማ ጋር ከተፋቱ በኋላ ሁለተኛ ሚስት አላገቡም። ሐሽሚ ከሚባል አነስተኛ የሰፈር ምግብ ቤት ኮንትራት ይዘው ምሳና እራቱን ቁርሱን ደግሞ ከሌላ ቦታ ገዝቶ እንዲመገብ ቢያመቻቹለትም ቤት ውስጥ የተዘጋጀ ምግብ ለመብላት የነበረውን ጉጉት ዛሬም ድረስ ያስታውሰዋል። አሊ ቀጠለ። 1957 ኡርጂ በከልቻ የሙዚቃ ቡድን ሲመሰረት ታዲያ ያኔዋ ድሬዳዋ ከ46000 እስከ 50000 የሚደርሱ ነዋሪዎችን በጉያዋ አቅፋ ታኖር ነበር። በኢኮኖሚ፣ በዘር፣ በሃይማኖትና በማህበራዊ ኑሮ የተለያዩ ህዝቦች ይኖሩባት የነበረችው ሆደ ሰፊዋ ድሬዳዋ አንዱን ካንዱ ሳታበላልጥ ሁሉን እንዳመሉ ይዛ ለመዝለቅ የቻለች ታሪካዊ ከተማ ናት ዛሬም ድረስ። ኋላ ላይ አፍረን ቀሎ በሚል መጠሪያ ቀየረውን የኦሮሞ ባህል ቋንቋና ማንነት ለማጠናከር የተመሰረተውን የሙዚቃ ቡድን የተቀላቀለው አሊ ጥረቱን አጠናክሮ እንዲቀጥል መልካም አጋጣሚ ፈጠረለት። በ1950ዎቹ መጨረሻ ድሬዳዋ የተለያዩ የሀገር ውስጥና የውጭ ሀገር ዘፈኖችን በዘመናዊ የሙዚቃ መሳሪያ የሚጫወቱና የሚያስተዋውቁ ብዛት ያላቸው የሙዚቃ ቡድኖችና የኪነ ጥበብ ባለሙያዎች ይኖሩባት የነበረች ከተማ ናት። በወቅቱ የኦሮሞ ወጣቶች ሸጎዬን በተለያዩ እስላማዊ በዓላት ላይ በየቀየው እየተዘዋወሩ በመዝፈን ባህላቸውን ጠብቆ ለማቆየትና ታሪካቸውን ለመዘከር ተጠቅመውበታል። ወጣቶቹ ሙዚቀኞች ከሚለብሷቸው አልባሳት አሊያም ጭንቅላታቸው ላይ ከሚያደርጓቸው ሪባኖች ቀለም በመነሳት ቀይ ለባሽ፣ ነጭ ለባሽና አረንጓዴ ለባሽ ተብለው የተሰየሙ የሙዚቃ ቡድኖች ተደራጅተው በተለያዩ የሰርግ ዝግጅቶች ላይ ስራዎቻቸውን ማቅረብ ቀጠሉ። አሊ በዚህ ውስጥም አልጠፋም። ክቡራን